ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ሳምንታችሁ እንዴት ነበር? በዚህ ሳምንት ከተከናወኑ ዋና ዋና ጉዳዮች መካከል የራሳችንን አስቀድመን ጀምራለን። ፋና ብሮድካስቲንግ ኮርፖሬት ለእናንተ ለተመልካቾቹ በቀጥታ ስርጭት ፋና ላምሮት የተሰኘ ባለተሰጥኦ ድምጻውያን ውድድር ያካሂዳል። ትላንትና ደግሞ 11ኛው ምዕራፍን እጅግ በጣም በደመቀ ሁኔታ አከናውነን ነበረ። ይህ በቀጥታ ስርጭት ነው የሚተላለፈው። በ8222 ደግሞ እናንተ ተመልካቾች ከቤታችሁ ሆናችሁ ትሳተፉበታላችሁ። ትላንትና 4 ኪሎ ስቱዲዮ ተገኝቼ ነበረ። በቀጥታ ስርጭት ያለውን ነገር ተመልክቻለሁ። 6 ተወዳዳሪዎች ነበሩ። 5ቱን ይዘን 1 አሰናብተናል። ያዘጋጀውላችሁ አጭር ጉዳይ አለ፣ ተመልክተን እንመለሳለን። የምዕራፍ 11 የመጀመሪያው ሳምንት ተወዳዳሪዎች እዚህ ከጎኔ ይገኛሉ። ምንም አይነት ውድድር አላደረጉም፣ ገና እየተገናኘን ነው። ራሳቸውን አስተዋውቀው ስለ ቆይታቸው አንዳንድ ነገርን ይነግሩናል። አብራችሁን ቆዩ። ራስሽን አስተዋውቂኝና ምን እየተሰማሽ እንደሆነ ንገሪኝ እስቲ። ማይኩን ከፍቷል። እሺ፣ ስሜ አይኔ አባ ንጉስ እባላለሁ። አሁን የሚሰማኝ ስሜት እንግዲህ የተወዳዳሪነት ስሜት ነው የሚሰማኝ። ያው ውድድር ማለት እንደዚህ በእንትን ደረጃ ባይሆንም ግን በህይወትሽ ስትኖሪ ብዙ ውድድሮች ይኖራሉ፣ በተለያየ ስራ ዘርፍም ቢሆን። ስለዚህ እንደዛ ነው የማየው እኔ። ከፋና ላምሮት እንግዲህ እኔ በዚህ ሙያ ውስጥ በበቂ ዳኞች ጥሩ አስተያየት ተሰጥቶኝ የተሻለ በቃ የተሻለ ነገር ይዤ እወጣለሁ ብዬ አስባለሁ። እሺ፣ ለጓደኛ ስጭልኝ ማይኩን። ስምህንና አሁን እየተሰማ ያለውን ነገር ንገረኝ እስቲ። ከውድድር በፊት ነው የተገናኘ ነው፣ ምን እየተሰማክ ነው? እሺ፣ ስሜ ወንድፍረው ጉሳ ይባላል። አሁን እየተሰማኝ ያለ ስሜት ያው የመዳኘት ስሜት ነው የሚሰማኝ። ግሩሬም በምን ያህል ብቃት ላይ እንዳለ ለማወቅ የሚያስችለኝ ዳኝነት ላይ ቀርባለሁ ብዬ ነው የማስበው። ከፋና ላምሮት ውድድር ምን ትጠብቃለህ? ከፋና ላምሮት ያው ብቁ መሆን፣ መጀመሪያው ብቁ መሆን ነው የምፈልገው። ቀጥሎ ያው እንግዲህ ሁላችንም እንደምናስበው አሸናፊነት ነው የተወዳዳሪነትን መጨረሻ ማወቅ። ይህን ነው የሚሰማኝ ስሜት። እንግዲህ ከዛሬ ቀን በፊት እየመጣችሁ ልምምድ ስታደርጉ ነበር እና እንዴት ነበር ልምምድ? በጣም አሪፍ ነበረ። ከዛም ባንድ ጋር ነበር እየሰራን የነበረው። ባንዶቹም አሪፍ ናቸው። እኛም ብዙ አላስቸገርንም። አዳዲስ ስራዎች ይዘን ቀርበናል ብለን እናስባለን። ሁላችንም በተቻለ መጠን እየተወያየን፣ ሙዚቀኞችም እየተነጋገርን እየተመካከርን ለህዝብ ጥሩ ነገር ለማቅረብ ዝግጅታችን ጨርሰናል። ጓደኛህ እንተዋወቅ። ስምህን ንገረኝ። አሁን ላይ ምን እየተሰማክ ነው? ወደ ውድድር ልትገባ ነው? እሱን ንገረኝ እስቲ። ስሜ አብቀል ልሳን ይባላል እና አሁን እየተሰማኝ ያለው ስሜት በጣም ደስታ እና ፍርሃት። ያው የመጀመሪያ ነው እዚህ ላይ ስወዳደር እና በደንብ እንድሰራ የሆነ በቃ ስሜት እየገፋፋኝ ነው። በደንብ በሆኔ እንድሰራ እና ያው ከዚህም ከመግባቴም በፊት ቤተሰቦቼ በደንብ አበረታተውኛል። ጓደኞቼም በደንብ እንዳልፈራ ራሴን በቃ ኮንፊደንስ ያለው ልጅ እንደሆን በደንብ አድርገውኛል እና በጣም ደስታ ተሰምቶኛል። ጥሩ ካሉት ልጆች ትንሽ በእድሜ ማነስ ያልክ ትመስላለህ እና ልምምድ እንዴት ነበር? ምን ትጠብቃለህ? ልምምዱ በጣም አሪፍ ነበር። በጣም ደስ የሚል ቆይታ አሳልፈናል እና ያው ከፋና ላምሮት የምጠብቀው በደንብ አሪፍ ከዚህም በሚቀጥለው ከዚህም በኋላ ደግሞ ሌሎች አዳዲስ ልጆችን እንደሚወጣ በተለይ በዚህ በሙዚቃ ኢንዱስትሪ ላይ አዲስ ታሪክ እንደሚፈጥር ተስፋ አለኝ። አመሰግናለሁ። እኔም አመሰግናለሁ። ሌሎች ልትተዋወቅ። እሺ፣ ስምህን ንገረኝና ፋና ላምሮት ላይ ስትመጣ ምን እየተሰማክ ነው? የመጀመሪያክ ነው ወይ? ኦኬ፣ ስሜ ምትኩ ቅልጡ እባላለሁ። ያው ፋና ላምሮት ላይ ስወዳደር የመጀመሪያ ነው። እንግዲህ ያው ውድድር የራሱ ካራክተር አለው። ያው ፍራቻ ማለ እንዴት አቀርባለሁ የሚል ያው ሀሳብ ይመጣል። ያው ይሄ ነው። ያው ከፋና ደግሞ ያው የምጠብቀው ነገር አሪፍ ነገር ከሰራሁት አሪፍ ነገር እጠብቃለሁ። ከየት አካባቢ ነው የመጣሁት? ከሞጆ ነው የመጣሁት። ፋና ላምሮትን ትከታተል ነበር? አዎ፣ በጣም ቤት ሆኜ በጣም እከታተላለሁ። ያው አይቼ ነው በቃ እኔም ይሄን ፕሮግራም ላይ መሳተፍ አለብኝ ብዬ ነው የመጣሁት። ያው አሪፍ ነው። እንዴት ያለው ውጤት ትጠብቃለህ? አዎ፣ ውጤቱ ያው የኔ ስራ ይወስናል። እንግዲህ አሪፍ ስራ ከሰራሁት ያው ውጤቱም ያው አሪፍ ይሆናል። እሺ፣ እኔም መልካም እድል እመኛለሁ። ጓደኞቼ ልትተዋወቅ። አሰግድ እባላለሁ። አሰግድ ሳሺ ከአዲስ አበባ ነው። ያው ፋና ላምሮት ለመጀመሪያ ጊዜ ነው። ያው ውድድሩን እስኪጀምር ድረስ ያው የተወሰነ ስጋት ነገር አለ። ያው ግን በጥሩ ነገር ዘፍናለሁ አቀርባለሁ ብዬ ያው አስባለሁ። ምንድን ነው ስጋቱ?
ያው ፈተና አይደል ዳኞች ፊት ቀርቦ እንደዚህ መዳኘቱ ራሱ የተወሰነ ስጋት ፈጥራል። ያው እሱን ተቋቁሜ ያው ፈተናውን ሙዚቃውን ለማቅረብ ነው ሐሳቤ። እንግዲህ የመጀመሪያ ውድድር ነው ይሄ? የመጀመሪያ ውድድር የሚባል ለመጀመሪያ ፋና ላምሮት በዘፈን ደረጃ የመጀመሪያ ነው ተወዳድሬ ይማላል። መልካም እድል እንዲገጥም እመኛለሁ። እሺ ለሷ ደግሞ ስጠል። እሺ አመሰግናለሁ። ስሜ ቤተልሔም አብዲሳ ይባላል። የመጣሁት ከዚህ ከአዲስ አበባ ነው። አሁን እየተሰማኝ ያለው ስሜት ትንሽ ደንግጫለሁ። ማለት ምንድን ነው ያስደነገጠሽ? ማለት አሁን መጀመሪያዎቹ መጋቢዎቹ መሀል ነኝ እና ከእሱ አስደንግጦኛል፣ ትንሽ ነርቨስ አድርጎኛል። አይዞሽ ተረጋጊ፣ ጥሩ ነገር እንዲገጥምሽ እመኛለሁ። ፋና ላምሮት የመጀመሪያ ውድድርሽ ነው? ፋና ላምሮት መጥቼ ነበር ከዚህ በፊት ተጠባባቂ ነበርኩኝና በአሁን ተጠባባቂ ነሽ ተብሎ ተደውሎልኝ ነው የመጣሁት። ስለዚህ መልካም ውጤት እንዲገጥምሽ እመኛለሁኝ። ከተወዳዳሪዎቹ ጋራ ወደ ውስጥ ከመግባታቸው በፊት የነበረኝ ቆይታ ይህንን ይመስላል። ሙዚቃዎቻቸውን ካቀረቡ በኋላ ዛሬ ደግሞ የሚሰናበተው ማን ነው የሚለውን በጋራ የምናይ ይሆናል። ለሁላችሁም መልካም እድል እመኛለሁ። አብረን እንቆይ። እስኪ ከራሴ ልጀምሮ ቀሳ ምን ሰራው ለአገሬ ልተይ ከነሳ ቢለኝ ነው ለኔ መጠሪያሽ ሳነሳሽ ምውለው ሀገሬ። ምዕራፍ 11 የመጀመሪያው ሳምንት የውድድር ጊዜ ላይ የመጀመሪያ ውድድራቸውን አጠናቀው አሁን በድጋሚ አግኝቻቸዋለሁ። ምን እየተሰማቸው እንደሆነ ደግሞ በጋራ እንመለከታለን። ካንተ ልጀምር። እሺ ምን እየተሰማ ነው? አቀረብክ፣ ጨረስክ፣ ውጤት እየጠበክ ነው? አዎ ቅድም ፐርፎርም የማድረግ ወይም ደግሞ የመዝፈን ብቃትን መለካት ስለነበረ ትንሽ ፍርሃቱ ነበረ። አሁንም ያው ከፍርሃት አልተገላገልንም። ቀጥሎ ማን ይወድቃል የሚለው ደግሞ ሁሉንም የሚያሰጋን፣ እኔም ብወድቅ ያሳዝነኛል፣ ሌላውም ደግሞ ቢወድቅ ያሳዝናል። ያው ግን አንድ ሰው እንደሚወድቅ እናውቃለን። ግን በቃ ጭንቀት ውስጥ ነው አሁን የምትይኝ። መጨረሻ ላይ ያው ነው ያለው። መጀመሪያም ተጨንቀ፣ አሁን ትንሽ የመገላገል ስሜት የለም። ስራውም በቃ በመጨረስ ሽፎይት ያለሽ፣ ግን በመውደቅና ባለመውደቅ ውስጥ ደግሞ አለ። እወድቃለሁ ወይስ አልፋለሁ የሚለው ነገር ስላለ የዳኞች ውሳኔ ስለሆነ እሱ ላይ መጨነቅሽ አይቀርም። ግን ያው የጭንቀቱ መጠን ትንሽ የተሻለ ነው። ያሁኑ ቤቲ ምን እየተሰማት ነው? እስቲ እሷ እንስማ። ሁሉም ጥሩ አቅም ስላላቸው ጥሩ የሆነ ፐርፎርም ስላቀረቡ ደግሞ ለዛ ነው ምንፈረ ሁላችንም አሁን እየፈራን ያለን ውጤቱን ማለት ነው። ውጤቱን ፈርተሻል? ሁሉም ለራሳቸው አንደኛ ናቸው፣ ለዛ ነው የፈራ ነው። መድረክ ላይ ነበርሽ ቆይታ ምን ይመስላል? የዳኞች አስተያየት እንዴት አገኘሽ? ዳኞች አቅሜን እኔ አምኜበት የመጣሁበትን አቅሜ እርግጠኛ እንደሆን አድርገውኛል። አቅም እንዳለኝ ሁሉም ነግረውኛል። ስለዚህ በጣም ደስተኛ ነበርኩ። መድረኩ ላይም ጥሩ ነገር ነው ያቀረብኩት። መልካም እድል እንዲሆንላችሁ እመኛለሁ። ለእሱ ደግሞ ስጭልኝ። ምን እየተሰማክ ነው? አቀረብክ፣ ጥሩ ጊዜ ነበረ? ኳይ አሪፍ ነበረ። ያው መጀመሪያ አካባቢ የነበረኝን ድክመቶች ዳኞቹ ሶስቱም ዳኞች የሰጡኝ አስተያየት ነበር ልክ ነበር። እዚሁ ሳልሄድ ያው ለውጥ እንዳገኘሁበት የዳኞቹን አስተያየት ተቀብዬ እንደ ተማርኩ አይነት ስሜትና ጥሩ ነገር ነው በዳኞቹን በኩል ያለው። ጥሩ ውድድር ነው ብዬ ነው ማስበው። እኛ አንተን የምንመዝንህ ይዘህ የመጣቸውን ሙዚቃዎች የተጫወቱት ሰዎች ኳሊቲያቸውን ይዘን ነው። ወደ አንተ የሚሆን አይነት ሌላ ምርጫ ቢሆን? ጩኸቱ ትንሽ ቀነስ ብሏል። አሪፍ ነው፣ ደስ ይላል። እንደዚህ እንዲሆን ነው የምንነግራችሁ። ሙዚቃዎችህን አቅርበሃል። አሁን ምን አይነት ስሜት ላይ ነው? አሁን በደንብ በቃ ለወደፊትም ለቀጣዩም በደንብ የመዘጋጀት ወኔ ላይ ነው ያለሁት እና የዳኞቹ አስተያየት በጣም አሪፍ ነበር። ያሉብኝን ስህተቶች እንዳስተካክል ይረዳኛል። ያው ከሰው ስህተት ከብረት ዝገት አይጠፋም እና በጣም ብዙ ስህተት ቢኖርም ያ ስህተት ደግሞ ለእኔ ወደ ትክክለኛው ነገር መመለሽ ይሆነኛል ብዬ አስባለሁ እና የዳኞቹ አስተያየት በጣም አሪፍ ነበር። ያው ከባንዶቹም ጋር ያለኝ መግባባት አሪፍ እንደሆነ ብቻ በጣም ወኔ ይሰማኛል ለቀጣዩ ደግሞ እንድዘጋጅ። ጥሩ። መድረክ ላይ የነበረ ቆይታ ምን ይመስል ነበር? ምን ተሰማ ስታቀርብ የነበረክ ስሜት?
አው መድረክ ላይ የነበረው ስሜት በጣም ደስ የሚል ነበር። አሁን በተለይ ሁለተኛው ያው ሶስተኛው ላይ ያቀረብኩት የባንድ ሙዚቃ በደንብ ስሜት የሚሰጥም ስለነበር አሁን ካለንም ጊዜ ጋር በጣም አስተያየቼ ነበር ስሜት ውስጥ ሆኜ ዘፍ ነው የነበርኩትና ትንሽ የሆነ ሳለ እንዲያውም በስሜት ውስጥ ሁላ ራሱ ዘፍኝ ሆነ ትንሽ የሆነ የሸረፍኳቸው ምናምን ነገሮች አሉ እና በጣም ነጻነት ተሰምቶኛል። ሀሳቤ እንድገልጽ በደንብ በነጻውኝ በፍሪ ሆኜ ፕሮግራሞች እንዳቀርብ ሙዚቃውን እንዳቀርብ ሰውን እንደዝናና አድርጎኛል። በጣም ደስ ብሎኛል። አሁን ሳቀርብ የነበረኝ ስሜት አሁን የለም። መጀመሪያ ላይ ፈርቼ ነበረ። አሁን ግን ሰርቻለሁ፣ ጨርሻለሁ። ስለዚህ መጣውን ጥይት በጸጋ መቀበል ነው እንጂ ምንም አልጨናነቅም። ፋይ ብለሻል። አሁን በጣም ረፍ ነው ያልኩት። ብታይ ስራ አለብኝ አይደለም። አሁን መድረክ ላይ ነበረሽ ቆይታ፣ የዳኞች አስተያየት በመጀመሪያ ቀን የጠበቅሽው ነገር አገኘሽ ወይ? እንዴት ነው? ያው ይሄን ነው የምፈልገው እኔ። በነገራችን ላይ ይሄን ነው የምፈልገው ከዳኞች የምፈልገው ነገር፣ አንደኛ አንቺ የምታውቂው እኔ አለኝ ብለሽ የምታውቂው አቅምና በሰዎች የሚረጋገጥልሽ አቅም ይለያያል። ስለዚህ እኔ ተፈጥሮ እንዳለኝ ስለተነገረኝ በጣም ደስ ብሎኛል። ሙዚቃ ምርጫ ለኔ በጣም ቀላል፣ ባለሙያዎችን አማክሮ ሙዚቃ ለኔ ጉሮሮ የሚሆን ሙዚቃ መርጦ እንድመጣ ነው። በቃ በብዛት የተሰጠኝ አስተያየት ይሄ ነው። ስለዚህ ከኔ ጉሮሮ ጋር ሊሄድ የሚችሉ ሙዚቃዎችን በባለሙያዎችም በተቻለኝ አቅም ሰዎች ጋር እየተመካከርኩኝ መርጬ ለመምጣት ሞክራለሁ። እንግዲህ የመጣውን በጸጋ እንቀበላለን። እቀበላለሁ። ጥሩ ምትኩ፣ ምን እየተሰማክ ነው? ሶስት ቆንጆ ቆንጆ የኦሮምኛ ሙዚቃዎችን ተጫወትክ። መድረክ ላይ የነበረው ነገር፣ የዳኞች አስተያየት፣ አሁን ላይ ያለ ስሜት እስቲ ንገረኝ። አይ አሁን ስሜቱ ኖርማል ነኝ። እንግዲህ ስራውን አቅርባለሁ። ትንሽ ቻሌንጅ ያደረገኝ ከራሴ ጋር ቻሌንጅ ነበረኝ። ከክፍለ ሀገር ስለመጣሁ ትንሽ የአየር ሁኔታ ጓደኞቼ ራሱ ያውቃሉ። ጉሮሮ ይዞኝ ነበር፣ ወላ ዝንጅብሉላ የበላው ነበርና እንግዲህ ሰርተናል። ከራሴ ጋር ግን ከባድ ቻሌንጅ ነበረኝ። የዳኞቹም ኮመንት በጣም ደስ የሚል በቃ ራስን አገኘሁበት። ያው ነው ፋና ላምሮት አይተኸው ወደኸው ብሳተፍበት ብለህ መርጠኸው የመጣኸው ውድድር ነው እና ከመጣህ ከቀረብክ ከተሳተፍክ በኋላ ምን አይነት ስሜት እየተሰማ ነው? እንደጠበቅኩ አገኘኸው? አዎ እንደጠበቅኩ አገኘው። ራሴንም አገኘሁበት። በቃ ከዳኞቹ ብዙ ነገር በቃ የወሰድኩት ነገር አለ። መውደቅና አለመውደቅ አያሳስበኝም። በቃ ራሴን አገኘሁት፣ ደስ ብሎኛል። እሱ ትልቅ ነገር ነው። በጣም አመሰግናለሁ ሁላችሁንም። መልካም እድል እንዲገጥማችሁ ደግሞ እመኛለሁ። ነጃ በለኛችሁ ነጃ በለኝ ነጃ ፍቅር ጨክነሽ ትቀሪያለሽ ወይ በሞቴ ነይነ የፋና ላምሮት የምዕራፍ 11 የመጀመሪያው ሳምንት ተሰናባች ምትኩ ቅልጡ ነው። ፋና ላምሮት ምዕራፍ 11 ለቀጣይ 8 ሳምንታት በቀጥታ ስርጭት ወደ እናንተ መድረሱን ይቀጥላል። ወደ ሌላኛው ጉዳይ ስሻገር ደግሞ በዚህ ሳምንት የሀጫሉ ሁንዴሳ ሽልማት እንዲሁ ረቡዕ ዕለት በኤሊሌ ሆቴል ተካሂዶ ነበረ። ሀጫሉ ፋውንዴሽን ነው ይህንን ያዘጋጀው። በስነ ስርዓቱ ላይ በርካታ ታዋቂ ግለሰቦች፣ የጥበብ ሰዎች ተገኝተው ነበረ። በ10 ዘርፎች ደግሞ በአፋን ኦሮሞ የተሰሩ ሙዚቃዎችና የሙዚቃ ባለሙያዎችም ተሸልሟል። ሰዲ ኦብሳ በሚል ሙዚቃው ተወዳጅ የሆነው እና ብዙዎቻችን ደግሞ ቡሎ በሚል ቅጽል ስሙ የምናውቀው ዮሰን ጌታሁን በ3 ዘርፎች አሸናፊ ሆኗል። ዮሰን የአመቱ ምርጥ ቪዲዮ፣ ምርጥ ሙዚቃ፣ ምርጥ የዜማ ደራሲ በሚል ሽልማቶችን ወስዷል። የአፋን ኦሮሞ የሙዚቃ ቪዲዮዎችን በአበረታች መልኩ እየሰራ የሚገኘው አመንሲሳ ኢፋ ደግሞ በ3 ዘርፎች ተሸላሚ ሆኗል። በሽልማት ስነ ስርዓቱ ላይ አንጋፋው የኦሮሚኛ ሙዚቀኛ አሊ ቢራ የእድሜ ልክ ተሸላሚ ሆኗል። 3 አንጋፋ ሙዚቀኞች ደግሞ እውቅናና ምስጋና ተችሯቸዋል። ለእያንዳንዳቸው የ150,000 ብር ሽልማትም ተበርክቷል። በሀጫሉ ሁንዴሳ ሽልማት ተሸላሚዎቹ ከእውቅና በተጨማሪ በእያንዳንዱ ዘርፍ ከ150,000 እስከ 200,000 ብር ማበረታቻም ተሰጥቷቸዋል። በዚህ ጉዳይ ላይ አጭር ነገር አለን፣ ተጋበዙ። ያጨውበትና ያሸነፍኩበት ዘርፍ ግጥም ነው፣ የዘፈን ግጥም ማለት ነው። በዛ ነው ያሸነፍኩት። ሀጫሉ ሁንዴሳ ከሞቴ ወዲህ በወጡት ዘፈኖች በጻፍኩ ግጥም ነው። ከነዛ ውስጥ ደግሞ በጥቂቱ የአንዱ ዓለም
ጎሳ ዘፈኖች ደርቤላላ ወይም አዲስ አበባ፣ ጉንጉሜ ወይም ወሎማ እና ሲንግል ለቀቃ የመሳሰሉት አሉበት ማለት ነው። የአመቱ ምርጥ ቪዲዮ፣ የአመቱ ምርጥ ዜማና የአመቱ ምርጥ ሙዚቃ በዛ ነው ሲል ይህንን በማሸነፌ የተሰማኝ ስሜት ደስታም ሀዘንም ነው። አንድ እንደ ማንኛውም ሰው በማሸነፌ ደስ ይለኛል፣ ግን አጫሉን የመሰለ በጣም ወደው በጣም የቅርብ ጓደኛ የሆነ ሰው ይህንን እኔ ስሸለም አጠገቤ ቢሆን ደስ ይለኝ ነበር፣ ግን እሱ የእውነት ቦታ ነው ያለው። የእውነት ቦታ ሆኖ እኔን ደግሞ ሸለም ለኢትዮጵያ የብሔር ብሔረሰቦች ለሁሉ ትልቅ አስተዋጽኦ አለው። እርግጠኛ ነኝ ወደፊት ሁሉም እዚህ ጋር ይሳተፋሉ። የኢትዮጵያ አርቲስቶች ሁሉ ወደፊት እንደሚሳተፉ እነሱም ሲናገሩ ነበረ። በዚህ አዋርድ ላይ ለሽልማት እንደሚበቁ አሁን በኦሮምኛ ነው የተጀመረው፣ ይቀጥላል። በጣም ደስ የሚል ትልቅ አስተዋጽኦ ያለ አጫሉን ሁል ጊዜ የምናስታውስበት አንድ ትልቅ አንዱ ታሪክ ነው ይሄ። ይቀጥላልም ደግሞ ፋና ብሮድካስቲንግ ኮርፖሬት ለእናንተ ለተመልካቾቹ እንዲሁም ደግሞ ለአድማጮቹ በተለያዩ መንገዶች ተደራሽ ለመሆን በርካታ ስራዎችን ይሰራል። ባለፈው ዓመት ደግሞ በሬዲዮ መዝናኛ ዘርፍ የጀመራቸው ካሉበት ይሞክሩና ማረፊያ ተጠቃሽ ናቸው። ማረፊያ ቅዳሜ ረፋድ ላይ ወደ እናንተ ወደ አድማጮች እንዲሁም የሚደርስ ዝግጅት ነው። ትላንትና አንደኛ ዓመቱን በደማቅ ሁኔታ አክብሯል። ቅዳሜ ማረፊያ የሬዲዮ ፕሮግራም ወደ አድማጮቹ መድረስ የጀመረበትን አንደኛ ዓመት ምክንያት በማድረግ ደግሞ እንግዶችም ነበሩን። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውና ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙን ጨምሮ የሬዲዮ መዝናኛ ክፍል ኃላፊዎችና የፕሮግራሙ አዘጋጆች ተገኝተው ቀኑን አክብሯል። በቀጥታ ስርጭትም ከአድማጮች ጋር ለየት ያለ ቀን ሆኖ ተከብሯል። የማረፊያ መዝናኛ አንደኛ ዓመት ክብረ በዓል የሚል ኬክ ቆረስንና እንቀጥላለን። አድማጮቻችን ስለ አብሮነታችሁ በጣም እናመሰግናለን። ስልኮቻችን ክፍት ናቸው። 8222ም እንዲሁ የእናንተን መልእክቶች እያስተናገድን እንቆያለን። ፋና ወደ ህዝቡ ሲቀርብ ህብረተሰቡ ተጠቃሚ እንዲሆን በእውቀት ላይ የተመሰረተ በመረጃ ላይ የተመሰረተ ስራ እንዲሰራ ከነኚህ ተቋማት ጋርም ዩኒቨርሲቲዎች ጋርም እየሰራን ነው። ዛሬ ማረፊያ ፕሮግራም አይ ቲንክ ከስሙ ማወጣት አንስቶ ፈጣሪ ዓለምን ከፈጠረ በኋላ በቅዳሜ ቀን አረፈ ይላልና በረፍት ቀኖች አርፈው ሰዎች መረጃ እየተቀባበ እየተሰጣቸው መረጃም እያቀበሉ እየተዝናኑ ትምህርትም እየወሰዱ ሁሉን ነገር ያደረጉ እንዲያርፉበት የተደረገ ፕሮግራም ነው እና አንድ ፕሮግራም ተጀምሮ መጀመሩ ቀላል ነው፣ ግን ቀጣይነቱን አስኪዶ መሄድ ከባድ ነገር ነው በሚዲያ ስርዓት ውስጥ። ስለዚህ እንግዲህ አንድ አመት ነው፣ አንድ አመት ብቻ ሳይሆን ወደፊት ሌሎች አመታትን ይቆጥራል ብዬ አስባለሁ። ምክንያቱም በዚህ ውስጥ ያሉ የአዘጋጆች አመራሮች እንዲሁም ደግሞ ከሁሉም በላይ ትልቅ ክብር የሚገባቸው አድማጮች መረጃ በመቀበል ብቻ ሳይሆን መረጃ በመስጠት የራሴ ነው ብለው ደግሞ ይሄ ይስተካከል፣ ይሄ ይጎለዋል፣ እንዲህ ነገርም እኛ አካባቢ አለ፣ እንዲህ ቢደረግ እንዲሆናል እያሉ መረጃ በመስጠት አብረውን ያሉ ሰዎች በጣም ምስጋና ይገባቸዋል። እነሱ አብረውን ስለሚኖር ሁልጊዜ ይሄ ፕሮግራም እየተሻሻለ እያማረ አዳዲስ ነገሮችን እየያዘ በአቀራረብም በይዘትም እየተሻሻለ ይመጣል ብዬ አስባለሁ። ራስ ቲያትርን በአዲስ መልክ በዘመናዊ መልኩ ለመገንባት በዚህ ሳምንት የመሰረተ ድንጋይ ተጥሏል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ በተገኙበት ነው መሰረተ ድንጋዩን የማስቀመጥ መርሃ ግብር የተካሄደው። ከንቲባ አዳነች አበቤ ጥበብ ሀገር እንደምትገነባና ትውልድ እንደምታንጽ ገልጸዋል። ጥንታዊና ታሪካዊ የሆነው የራስ ቲያትር ደግሞ በአዲስ መልክ ተገንብቶ ለኪነ ጥበቡ ማህበረሰብ ለማቅረብ መሰረት ድንጋይ ማኖር ብቻ ሳይሆን ጀምሮ መጨረስንም የምናሳይበት ነው ብሏል። ከዚህ ቀደም በከተማዋ ካሉት ቲያትር ቤቶች ለየት ያለ ዲዛይን ያለው ቲያትር ቤት ለመገንባት በቢሮ የቀረበውን ጥያቄ በመቀበል አዲስ የቲያትር ቤት ዲዛይንና በባለሙያዎች የተጠና ንድፍ በማካተት ግንባታው እንዲካሄድ እንደሚደረግም ተናግረዋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ደግሞ ቲያትር ቤቱ ህብረ ብሔራዊ ኢትዮጵያን የመገንባት ተልእኮውን አሁንም ዘመኑን በሚመጥን መንገድ እናስቀጥላለን ብሏል። ፕሮጀክቱን የአዲስ አበባ ዲዛይንና ኮንስትራክሽን ቢሮ በኃላፊነት ተረክቦ ግንባታው እንደሚያስፈጽም የቢሮው ኃላፊዋ ኢንጂነር አያልነሽ ሀብተማርያም ገልጸዋል።
በኤዲኤም ሙዚቃን ከሀገራችን ቅኝቶች ጋር በማጣመር የምናውቀው ሙዚቀኛ ሮፍናን በዚህ ሳምንት ደግሞ አዲስ አልበም ሊያወጣ እንደሆነ ጋዜጣዊ መግለጫ ሰጥቶ ነበረ። ከዚህ ቀደም ነጸብራቅ የተሰኘ ሙዚቃ አልበምን ወደ አድማጭ አድርሷል። ባለፈው ዓመት ደግሞ ሶስት የተሰኘ ሀገራዊ ይዘት ያለው ነጠላ ዜማው የብዙዎችን ጆሮ መያዝ ችሎ ነበር። አሁን ደግሞ ሐምሌ 4 6 የተሰኘ አልበሙን ለአድማጮቹ እንደሚያቀርብ በዚህ ሳምንት ጋዜጣዊ መግለጫ ሰጥቷል። በቀጣይም 9 የተሰኘ የሙዚቃ አልበም እንደሚያደርስም ተናግሯል። በዋናነት ግን ሙዚቀኛ ሮፍናን ከዓለም አቀፉ የሙዚቃ ተቋም ከዩኒቨርሳል የሙዚቃ ግሩፕ ጋር በቀጣይ አብሮ ለመስራት ውል መፈጸሙን ያሳወቀው፣ ዩኒቨርሳል እንደሚታወቀው ከበርካታ ታዋቂ ዓለም አቀፍ ሙዚቀኞች ጋር የሚሰራ ነው። ሀገሩ ላይ ሆኖ ደግሞ ከዚህ ዓለም አቀፍ ሙዚቃ ተቋም ጋር በመፈራረም ሮፍናን ግንባር ቀደም ሆኗል። በቅርቡ በሚወጣው 6 በተሰኘው አልበሙ ላይ ሀገር፣ ተስፋና ፍቅር እንዲሁም ልጅነትን ያነሳል። ከዚህ ጋር ተያይዞ አጭር ጉዳይ አለን። ሮፍናን አጥብቆ ኢትዮጵያ መኖርና መስራት ነው የሚፈልገው። አልበሙንም በሀገሩ ሆኖ መስራት ይፈልጋል። ይሄ ያስደናቂ ፍላጎቱ እንደ ዩኒቨርሳል ሚውዚክ ግሩፕ አፍሪካ ካለን አላማ ጋር የተስማማ ነው። ጁላይ 11 በእኛ ሐምሌ 4 ነው የሚሆነው። ስለዚህ ኦልሞስት 11 ቀን 12 ቀን አካባቢ 6 ሙሉ አልበም ይወጣል። 15 ሙዚቃዎች አሉት። እንደምትወዱት ተስፋ አድርጋለሁ። ቀጥለናል ተመልካቾቻችን። ወቅቱ ክረምት ነው። አካላችንን በተለያየ መንገድ እናሞቃለን። አእምሯችንን ከሚያሞቁ ነገሮች አንዱ ደግሞ መጽሐፍ ነው። በዚህ ሳምንት የወጡ መጽሐፎችን እነግራችኋለሁ። የመረጣችሁትን ደግሞ እንድታነቡ እንጋብዛችኋለን። የመጀመሪያው የራስ ብርሃን የተሰኘ መጽሐፍ ነው። ጋዜጠኛና ጸሐፊ አሸናፊ ደምሴ ነው ያዘጋጀው። የራስ ብርሃን መጽሐፍ አርብ ሰኔ 24 ነው በሀገር ፍቅር ቲያትር ቤት በርካታ እንግዶች በተገኙበት የተመረቀው። የሞራል የንቃትና የጥበብ መንገድን እንዲሁም ደግሞ ሌሎች ታሪኮችን ይዟል። 27 ታሪኮች በ160 ገጾች ተሰንደዋል። ሀገርኛ ስነ ቃሎችና በወግ መልክ ተሰናስለውም ቀርበውበታል። የደራሲ ሰጣርጌ አስማራ ሌላኛው መጽሐፍ ደግሞ ልቤን እንዳትቀብሩት የሚል የግጥም ስብስብ ነው። ሰኔ 20 ነው ይህ መጽሐፍ የግጥም መድብል በኢትዮጵያ ብሔራዊ ቲያትር የተመረቀው። በርካታ የኪነ ጥበብ ቤተሰቦችም ተገኝተውበት ነበር። ጸሐፌ ተውኔት፣ ደራሲ፣ አዘጋጅና ተዋናይ ጌትነት እንየው ለኔ በል የሚለውን ግጥም ከልቤን እንዳትቀብሩት ለኢትዮጵያ ብሔራዊ ቲያትር ታዳሚያንም አቅርቦ ነበረ። ገጣሚው ልቤን እንዳትቀብሩት የተሰኘው መጽሐፋቸው ሶስተኛ ስራቸው እንደሆነም ተነግሯል። የሳምንት የአዲስ ቻምበር 75ኛ ዓመት የምስረታ በዓል መርሃ ግብር የተከናወነበት እንደሆነ የሚታወስ ነው። ይህን ተከትሎ ደግሞ የምክር ቤቱን ወጥ ታሪክ የሚያወሳ አዲስ መጽሐፍ እንዲሁ ተዘጋጅቶ ቀርቧል። መጽሐፉ በገለልተኛና ልምድ ባላቸው ባለሙያዎች ነው የተጻፈው። ንግድ ምክር ቤቱ በእነዚህ ረጅም ዓመታት ውስጥ በትውልድ የቅብብሎች ሰንሰለት ላይ ያለፈባቸው መልካምና ፈታኝ ሁኔታዎችም በዚህ መጽሐፍ ላይ ተካተዋል።
ሌላኛው በዚህ ሳምንት ላምባባያን የደረሰው ሲንቄ ሲቆ የተሰኘ ባህላዊ ስርዓት ምንነትና በኦሮሞ ማህበረሰብ ውስጥ ያለው ሚና የሚዳስስ መጽሐፍ ነው። በእንግሊዘኛ ቋንቋ ተተርጉሞ ለህትመትም በቅቷል። በምረቃ ስነ ስርዓቱ ላይ ሲንቄ ወይም ሲቆ የነጻነት የመብትና የሰላም ምልክት መሆኑም ተነስቷል። በመጽሐፍ ምረቃ ስነ ስርዓቱ ላይ ከፍተኛ የመንግስት ባለስልጣናት እንዲሁም ሌሎች የጥበብ ሰዎች ተገኝተው ነበር። ወደ ሌሎች ጉዳዮች እንዲሁ ቀጥላለሁ። በዚህ ሳምንት ከሰማናቸው አሳዛኝ ጉዳዮች አንዱ ደግሞ የኪነጥበብ ባለሙያ የሆነው የሰለሞን አለሙ ህልፈት ነው። ጸሐፊ ተውኔትና አዘጋጅ ሰለሞን አለሙ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባነቦችን ሰርቷል። ህልፈተ ህይወቱን የሰማነው ደግሞ በዚህ ሳምንት ማክሰኞ ነበረ። በአብዬ ዘርጋው የሬዲዮ ድራማ ህዝብን በደንብ ያስታውሰዋል። ከሰራቸው ስራዎች ውስጥ ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱ፣ አታግድፉና አዙሪትን የመሳሰሉ ተወዳጅ ስራዎች ይጠቀሳሉ። አፍለኛው አማተር ኪነጥበብ ቡድንም መስርቶ በርካታ ዛሬ ላይ አንቱ የተሰኙ ሰዎችንም አፍርቷል። በኢትዮጵያ ሬዲዮ ታሪክ በተለይ ከ1975 እስከ 1980 ገናና ስራዎችን አበርክቷል። ለሱም ወርቃማ ዘመኑ እንደነበር ይነሳል። ሰለሞን አለሙ በቅርቡ ባደረበት ህመም በህክምና ሲረዳ ቆይቶ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ሰኔ 22 ረቡዕ ዕለት በቅድስት ስላሴ ካቴድራል ቤተሰቦቹ፣ ወዳጅ ዘመዶቹ እንዲሁም አድናቂዎቹ በተገኙበት ነው የተፈጸመው። ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን። በሚቀጥለው ሳምንት ደግሞ የጸሐፊ ተውኔት እና አዘጋጅ ሰለሞን አለሙ ስራዎች ህይወትን የተመለከተ ዝግጅት ወደ እናንተ እናደርሳለን። እስከዛው መዳረሻ ግን አጭር ነገር አለን፣ እንመልከት። አባት ልጆቹ እንደሚቆጣጠረው ማለት ነው። በጣም ይቆጣጠረን ነበር። ያን ጊዜ እኛ ጎረምሶች ነን። አለባበሳችንን ከእግራችን እስከ ራሳችን አይቶ ይህን ነው የምትለብሽው? ምን መሆን ፈልገሽ ነው? እውነቴን ነው የምነግርሽ፣ ትልቅ ወንድም ወይም አባትሽ ሴት ልጁ እንደሚቆጣጠረው በዛ እድሜ ከብዙ ነገር ፕሮቴክት አድርጎናል ብዬ አስባለሁኝ። በጣም ብዙ ስራ ሰርተናል፣ የመድረክ ስራዎች ሰርተናል። ከዛ ውጭ ግን ከኢትዮጵያ ሕዝብ ጋር ያስተዋወቀን በደንብ ሁላችንንም ከኢትዮጵያ ሕዝብ ጋር ያስተዋወቁን አንድ አዛውንት ናቸው፣ አብዬ ዘርጋው የሚባሉ። አብዬ ዘርጋው የሰለሞን ጽሁፍ ናቸው። ሰለሞን ጻፈ፣ እኔ እሳቸው ነው እየተጫወትኩኝ። እኔ ሁሌ እናገራለሁ፣ እኔ አክስትና አጎቶች እንኳን በደንብ አያቆኝም ነበር። ከአብዬ ዘርጋው በኋላ ነው ግን ሬዲዮ የነበረው ሰው ሁሉ በወቅቱ በዛ ዘመን ሊያውቅሽ የቻለው። ያ መታወቅ፣ ያ ወደ ህዝብ መቅረብ የተለያየ ስራ እንድትሰሪ መንገድ ሆኖልናል። ሰለሞን አለሙ የድራማ ጸሐፊ ነው። ሰለሞን አለሙ የሀሳብ ሰው ነው። ስራዎቹ በሙሉ የምታያቸው በዚህ ዙሪያ ነው የሚንከራተቱት። ሰለሞን ከሁሉም በላይ ዛሬ ላይ ቆመን ልናነሳለት የሚገባን የሚመስለኝ ነገር ሰለሞን ሰው ነው። ሳንቲም አንስተህ እንደዚህ አንበሳ ጎፈር ብትለው በዚህ አንበሳ በዚህ ጎፈር አይሆንም። ሰለሞን በዚህም ብትገለብጠው በዚህም ብትገለብጠው አንድ አይነት ሰው ነው። የማይለወጥ በጣም ጥሩ የኪነ ጥበብ ሰው ነው።